አዲስ 1879 ይህ የአዲስ 1879 የግርጌ ማስታወሻ ነው። ወልወልን እንደ ምክንያት አድርጎ ቤኒቶ ሙሶሎኒ ኢትዮጵያን ቀኝ ለመያዝ ወረራውን ጀምሮ አብዛኛውን የኢትዮጵያ ክፍል ሲቆጣጠር ሙሴ ቀስተኛ አዲስ አበባ ውስጥ ከመላው ቤተሰቡ ጋር ኑሮውን በሰላም እየኖረ ነበር። ማይጨው ላይ የኢትዮጵያ ጦር በደረሰበት ሽንፈት የኢትዮጵያ ጦር ወደ ደቡብ ምስራቅና ምዕራብ ግንባሮች ሲበተን የሽምቅ ውጊያ ለማድረግ ተበተነ። አጼ ኃይለ ሥላሴም ከነ ቤተሰባቸው ወደ እንግሊዝ አገር ተሰደዱ። የኢጣሊያን ጦርም ያለምንም ከልካይ መናገሻ ከተማዋ አዲስ አበባን ተቆጣጠረ። አዲስ አበባን በድል አድራጊነት የተቆጣጠሩት የኢጣሊያ ጦር አዛዦች በአዲስ አበባ ይኖሩ የነበሩ ኢጣሊያውያን የውስጥ አርበኞችን ቤላ በሚገኘው የኢጣሊያ ሌጋሲዮን በመሰብሰብ አስተዳደራቸውን ለመዘርጋት ምን ማድረግ እንዳለባቸው መከሩ። በዚህ ምክክር ላይ ለአርባ ዓመታት የኢትዮጵያን ሕዝብና አኗኗር፣ የቤተ መንግሥቱን ወግና ሥርዓት፣ የመሳፍንትና መኳንንቱን ጓዳ ጭምር በሚገባ የሚያውቀው በኢትዮጵያውያን ዘንድ ለኢጣሊያ ይሰልላል ተብሎ ለአፍታም ተጠርጥሮ የሚያውቀው ሰባስቲያኖ ቀስተኛ ወይም ሙሴ ቀስተኛ ዋናው መረጃ ሰጪና አጀንዳ አስያዥ ነበር። ሙሴ ቀስተኛ ወይም ሴባስቲያኖ ቀስተኛ ከኢጣሊያ የጦር አዛዦች ጋር ባደረገው ምክክር የኢጣሊያን ጦርን ለመዋጋት ድሩቤቴ ያሉ ኢትዮጵያውያን የጦር አበጋዞችን ወደ ሰላማዊ ኑሯቸው እንዲመለሱ የማድረግ ተልእኮ ተሰጠው። አዛውንቱ ሙሴ ቀስተኛ በተለይ በደቡብ ምስራቅ ኢትዮጵያ ወደ ኢትዮጵያ ለመዝለቅ እየተንቀሳቀሰ ያለውን በግራዚያኒ የተመራ የኢጣሊያ ጦርን እየተከታተሉ አላሳልፍ ያሉትን በራስ ደስታ ዳምጠው በደጃዝማች በየነ መርዕድና በደጃዝማች ገብረ ማርያም የሚመራው ጦርን በሰላም ለኢጣሊያ እንዲያድሩ የማሳመን ሥራ ለመሥራት ወደ ስፍራው ተንቀሳቀሰ። በባሌ ደኖች ውስጥ እየተሽለኮለኩ ከጣሊያን ጦር ጋር የሚፋለሙት አርበኞች ጋር ለመገናኘት ወደ አርመጉና ልዩ ስሙ ቡላንች በተባለ ስፍራ ታሳስ 14 ቀን 929 ዓ.ም ከነራስ ደስታ ዳምጠውና ከሌሎች ስመጥር አርበኞች ጋር የተገናኘው አዛውንቱ መሐንዲስና ሰላይ ሙሴ ቀስተኛ ለሁለት ሰዓት ያህል ከተወያዩና ከመከሩ በኋላ ያለ ስምምነት በማብቃቱ አርበኞቹን ተሰናብቶ ወደ አዲስ አበባ ተመለሰ። ሙሴ ቀስተኛ በአዲስ አበባ ለኢጣሊያ ጦር አዛዦች ስለ ድርድሩ ባቀረበው ሪፖርት ራስ ደስታ ዳምጠው ለኢጣሊያን እጃቸውን ለመስጠት እንደሚሹ፣ ነገር ግን በሥራቸው ያለው ጦር ውስጥ በተለይም ከኢጣሊያ ከድተው ከእሳቸው ጦር ጋር የተቀላቀሉ ኤርትራውያንን ለማሳመን የሚያስችላቸውን ሥራ እንዲሠሩ ጊዜ እንደሚያስፈልጋቸው ነግረውኛልና ይህ ይታሰብበት ሲል ነበር የግምገማ መረጃውን ያቀረበው። የሙሴ ቀስተኛን ዝርዝር ምልከታ ግምገማ የተቀበሉት የኢጣሊያ ጦር አዛዦች በባሌ ጎባና አርሲ አካባቢ ያለውን የኢትዮጵያ አርበኞችን ለመደምሰስ ከፍተኛ ጦር ወደ ስፍራው ከማሰማራታቸው በተጨማሪ በአካባቢው ያለማቋረጥ ቦምብና የመርዝ ጋዝ የሚያዘንቡ አውሮፕላኖችን አሰማሩ። በተከታታይ ለአራትና አምስት ቀናት ከ1700 ኪሎ ግራም በላይ የሚመዝን ቦምብና የመርዝ ጋዝ በስፍራው አወረዱበት። የአጼ ኃይለ ሥላሴ ልጅ ልዕልት ተናኘ ወርቅ ያገቡትን ሦስት ልጆችን ያፈሩት ራስ ደስታ ዳምጠው ደጃዝማች ገብረ ማርያም ጋሪ፣ ደጃዝማች በየነ መርድና ፊታውራሪ ሽመልስ ሀብቴ የሚታዘዘው የኢትዮጵያ ጦር የመጨረሻውን ከባድ ፍልሚያ ገናሌ ዶሪ ላይ አደረጉ። በገናሌ ዶሪ ውጊያ የኢትዮጵያ አርበኞች በከፍተኛ ጀግንነት ወኔ ቢዋጉም
በአየር ኃይሉ እየታገዘ ታንክና መድፍ በገፍ የታጠቀው የፋሽስት ጦርን ለመቋቋም ስለቸገራቸው ተበታትነው በየአቅጣጫው ተሰማርተው የሽምቅ ውጊያ ለማካሄድ ተስማምተው ጦራቸውን ይዘው ወደ መሃል አገር አፈገፈጉ። ራስ ደስታ ዳምጠው ከተከታዮቻቸው ጋር ወደ ቡታጅራ በመምራት ላይ ያሉ በተለያዩ አካባቢዎች ከሸመቀው የጠላት ጦር ጋር እየተፋለሙ በርካታ ምርኮ የሰበሰቡ ቢሆንም የአየር ድብደባውን ሊቋቋሙ ስላልቻሉ ቡታጅራ አቅራቢያ ከጥቂት አጃቢዎቻቸው ጋር በጠላት እጅ ወደቁ። ባሰቃቂ ሁኔታም ከዛፍ ጋር የፊጥኝ ታስረው በጥይት ተደብድበው ተገደሉ። የደጃዝማች ገብረ ማርያም ጋሪ በየነ መረድና ሽመልስ ሀብቴም እድል ፈንታ ተመሳሳይ ነበር። ያለ የሌለ ኃይሉን ያዘመተባቸውን የኢጣሊያን ጦር ጋር ተፋልመው ለሀገራቸው ሕይወታቸውን ገበሩ። አዛውንቱ መሐንዲስ ሰላይ ሙሴ ሰባስቲያኖ ቀስተኛ ድርድሩ ሳይሳካ ወደ አዲስ አበባ ከተመለሰ በኋላ በተደጋጋሚ ለአራቱ የኢትዮጵያ አርበኞች መሪዎች ልመናና ማስፈራሪያ የተቀላቀለባቸው ደብዳቤዎች እንዲደርሳቸው ያደርግ ነበር። በደቡብ ምስራቅና ምዕራብ ኢትዮጵያ አሸምቀው የኢጣሊያን ጦር አላፈናፍን ያሉት ኢትዮጵያውያን አርበኞች ቢደመሰሱም በእነርሱ መቃብር ላይ ተሸጋግሮ ለሀገሩ ሊሰዋ በመሃል ኢትዮጵያ በሰሜን ሸዋና በምዕራብ ሸዋ ያሉ ኢትዮጵያውያን ዱርቤቴ ብለው የጠላት ጦርን ያስጨንቁት ገቡ። አሁንም የኢጣሊያ ጦር አዛዦች አዛውንቱን ሙሴ ቀስተኛን በሰሜን ሸዋ መንዝላሎ ምድር ላይ ይፋት ተራራማ አካባቢዎች እየተሽለኮለኩ ከፍተኛ ኪሳራ እያደረሰባቸው ያለውን በአበበ አረጋይ የሚመራው የአርበኞች ጦርን በሰላም ወደ ቀድሞ ኑሯቸው እንዲመለሱ የምህረት አዋጅ ማውጣቱን የሚገልጽ መደራደሪያ መልእክት አስይዞ ከአበበ አረጋይ ጋር እንዲደራደሩ ላካቸው። አሁንም ቢሆን በሀገራችን ለኢትዮጵያውያን ቅርብ መስለው ውስጣችንን አጥንተው ታሪካችንን ደካማ ጎናችንን ፈትሸው ለባዕዳን ሁሉ ነገሮቻችንን አሳልፈው የሚሰጡ የውጭ ዜጎች ብቻ ሳይሆኑ የሀገር ልጆችም አሉና፣ ውዶቻችን፣ ከሀገር በላይ ማንም የለም። ለጊዜው በጥቅም ታውረን የሀገራችንን ምስጢር አሳልፈን ብንሰጥ የምንጎዳው እኛ ላንሆን እንችላለን። የሚጎዱት ግን ቀጣይ የሀገር ተረካቢ ትውልዶች ናቸው። ስለሆነም የሀገራችንን ምስጢር እንጠብቅ። ታሪካችንን አክብረን ሀገራችንን ከፍ ወዳለ ደረጃ እናሻግራት። ይህ ነው የሚያዋጣን። ደግሞም አንድ ከሆንን በአንድነታችን ከጸናን ማንም ሰላይ በውስጣችን ሊገባ አይችልም። ይህንን እናደርገዋለን እንዳላችሁ ገምተን በጣሙን ደስ ብሎናል። በቀጣይ ታሪኮቻችን እንዲሁ እንዳማረብን ተመልሰን እንገናኛለን። ከልብ እናመሰግናለን። ይኸው ለወዳጅነታችን እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን። አዲስ 1879